እስካሁን እንዳየው በድሜ ዘመኔ ማን ማላገኘው እንዳንተ ለኔ እናትና አባት ጓደኛ ሆንክልኝ ማን ሚያነሰማሁን ሚስጥሬን ያስክልኝ ማን ነው ስምሽ? ምረት ጳውሎስ። ምረት ጳውሎስ ከየት ከተማ መጣሽ? ከዚሁ ከአዋሳ። ከአዋሳ? እሺ ለምን መጣሽ ወደ ፊት ለፊት? እኔ ቤተሰቦቼን ይቅርታ መጠየቅ ስለፈለኩ ነው። ደስ ለምን? ቤተሰቦቼ በኔ በጣም ተስፋ ቆርጠዋል። በጣም ሱሰኛ ነኝ። የምን? ማልጠቀመው ሱስ የለም። ሲጋራ ጨሳለሁ፣ ፓፍ ተጠቀማለሁ፣ ቅማለሁ፣ ጠጣለሁ። በዚህ የተነሳ በቃ ወስነው ማረሚያው ላይ ያስገቡኝ ወስነው እናቴ እኔ እንዴት ልጄን ያያዩዋት ማረሚያ ልካታለሁ ብላ ነው በቃ በሷ ምክንያት ነው የቀረውት። የት ነው የምትዩ? ጠጅ ቤት። ጠጅ ተጃልሽ? በጣም። በስንት አመትሽ ጀመርሽ? እኔ ሱስ ከጀመርኩ 2 አመት አልፎኛል። እንዴት ጀመርሽ በዚህ 2 አመት ውስጥ? ሰፈር ውስጥ ጀማነን 6 ነን ሴቶች ነን 6ታችንም እና 6ታችንም ቀስ በቀስ ነው ሱስ ውስጥ የገባ ነው። 6ታችሁም ገብታችሁ? አዎ። እና ሞር ብለን ጧት ጠጅ ቤት እንሄዳለን ሲጋራ ለማጨስ ሞር ብለን ማለት ነው። ሲጋራ ሱስ ውስጥ የገባሁት ፓፍ ተጠቀም ነበር መጀመሪያ ሱስ አዱ ያልኩት ፓፍ በመጠቀም ሰዓት። ፓፍ ምንድን? ጋንጃ ማለት ነው። እሱ ውስጥ እንዴት ገባሽ? ልጅ የሆነ ሰፈር ውስጥ አቢቲም ይባል ልጅ አለ እና እሱ ይጠቀማል። የጓደኛዬ ፍቅረኛ ነው። ከነሱ ጋር በመውል ሰዓት ፓፍ ተጠቀማለሁ። ፓፍ የተጠቀም ታኮ ብዬ ሲጋራ ማጨስ ጀመርኩ። ታኮ ብለሽ? አዎ። ከዛ በቃ ሲጋራ ሱስ ውስጥ ገባሁኝ። ቤት በጣም በጣም አስቸገረ። ብሩን ጌታ መጫለሽ? ለጫትና ለሱስ አይጠፋም ብር ሲጀመር አናጣም አለን። ትምህርቱስ? ትምህርት በነገራችን ላይ ዮኒ በጣም ጎበዝ ተማሪ ነበርኩ። ትምህርት ካቆምኩ 2 አመት ሆኖኛል። እየተማርን ሲጋራ ማለት ነው በሚወልፈን ሰዓት ትምህርት ቤት ጃምፕ አርገን ጠጅ ቤት እንሄድና እናጨሳለን። እዛው በቃ ጫት እንጀምራለን። በዚህ በዚህ ፈተና ምናምን ያመለጠኝ ያመለጠኝ ከትምርቴ ወደ ኋላ ቀረው አቋረጥኩ ትምርቴ። ለምን መጣ? እንዴት መጣሽ መልካም ወጣት? እኔ መልካም ወጣት ራሱ ስመጣ እናቴም አባቴም በቃ 3 ወንድሞች አሉኝ። ወንድሞቼ እሷ መቼም አትለወጥም ባትገባ ነው የሚሻለው እያሉ በቃ ወንድሜ ነው ያስገባኝ። እዚህ ኮርዲኔተር ነውና እሱ ነው ተስፋ ያልቆረጠው እሱና እናቴ በቃ እንጃ ምን እንደምል አላ። ምን ተረዳሽ? እኔ ሳስተምርሽ እኔ ተረዳሁት ስለለውጥ ከኃጢያትና ከኃጢያት ክስ ነፃ ማውጣት የሚለው ትምህርት በጣም ተመችቶኛል። ማለትም እኔ ኃጢያት ውስጥ ምን ገባ ኃጢያት ሲገዛን ሰበብን ይፈልጋል ከኛ። እኔ አሁን ቤት ውስጥ ትንሽ ነገር ሲናገሩኝ ሄዳለሁ ሰፈር ሲጋራ ገዝቼ ኩርባ ይዤ ምናምን ሲጋራ ጭሼ እመጣለሁ ትንሽ ሲያናዱኝ ማለት ነው። ያ ማለት ሰበብ መፈለግ ነው እና ኃጢያት ነፃ ለመውጣት እኛ ከኃጢያት መሸሽ ነው ያለብን። ኃጢያት ወደኛ ሳይሆን የሚመጣው እኛ ነን ወደ ኃጢያት የምንሄደው። ሁለተኛ ደግሞ የምናደድ ስሜት፣ እኔ በጣም እናደዳለሁ። በምናደድ ሰዓት እጄን እቆርጣለሁ ምናምን በምላጭ ማላደርገው ነገር የለም። ጠጣለሁ። አዎ መጠጥ ቤት ሄጄ ጠጣለሁ። በቃ በንዴት በቀን ውስጥ ከ10 ሲጋራ በላይ ነው ማጨሰው። ስንት ሰዓት ትገቢያለሽ ወደ ቤት? ቤት በቃ ምቅም ከሆነ ምርቃና መስበሪያ ብዬ 3 ሰዓት 3 ተኩል ገባለሁ እና በቃ አሁን ወስኜ ነው የመጣሁት ለመለወጥ። እኔ በኔ ምክንያት ቤተሰብ አንገቱን ደፍቷል። ጎረቤት ኢቭን መክረውኝ እንኳን በቃ እዛ ቦታ ላይ አትመለስም ደግማ አትመለስም ትተዋለች ብለው ብዙ ያሳፈርኳቸው ሰዎች አሉ። ከምንም በላይ ፋዘር የቸርች ሽማግሌ ነው። ያን እስከ ማቆም ደረጃ ደርሷል በኔ ምክንያት ማለት ነው። የሱ ልጅ እንዲናት ጠጅ ቤት አጠፋም እየተባለ እየተወራ ቤተሰብ በጣም አንገት አስደፍቻለሁ። በሰንሰለት ሁላ እስከመታሰር ደረጃ ቤት ውስጥ ማለት ነው ሱስ እንዳቆም ብለው። ግን በሰንሰለት አስረውኝ እንኳን እንዴት አድርጌ ሰንሰለቱን እንደፈታው አላቅም። እዚህ ውስጥ ጓደኛ ያለች ሰንሰለቱን ቤት እስኪወጡ ጠብቄ ፈትቼ ሄጄ ሰንሰለቱን እሷም ሱሰኛ ናት ሽጠን እሱ ብር ላይ ጨምረን ጠጅ ቤት ጫት ቅመናል። ሰንሰለቱን ሸጣችሁ? አዎ። ብር ጨምራችሁ? አዎ። ከዛ ስንተኛ ነች እሱ? አጨብጭቡላት። እሺ ከዛስ? በንዴት እየቃምኩ ብዙ ሲጋራ ነው እኔ ስናደድ ማጨሰው ማለት ነው።
ከዛ በቃ ጨብሼ እጄ ምናምን እናገራቸዋለሁ አልኩኝ። እዘብጭ? አዎ። ሰርቀጨል? ጨብስ ብዬ እጄ ሙልጭ አርጌ ተናገርኳቸው። እጄ ምናምን እንደመቆርጥ ስለሚያውቁ በጣም ነው የሚፈሩት። እና መመታው መትቀላል አይደለም። እንደገና ደግሞ የስንፍ ካስተማርከው ትምርት የስንፍና ያልከው ነገር ተመሽቶኛል። ስራ በጣም ነው መጣላው። ለምሳሌ አሁን ከሰዓት ከሰዓት ሲስተር እቃጠቢ ምናምን ስትለኝ እኔ አሁን የጫሳ ደርሶብኝ እንዴት ነው እቃ ማጥበውልና ብራዘሮቼ እስኪወጡ እቃውን ሰብስቤ አወጣና ሲወጡ ጥየውጣለሁ። ሄጄ ቁጭ ብዬ ጠጅ ቤት ጫት ቀማለሁ። መጥቼ ከዛ በመርቃና ሙር ነው እቃውን ማጥበው። አሁን እነዛ ስድስት ጓደኞች ከዚህ ስትመለሺ አይደብራቸው? ማለትም ከጓደኞቼ ለምሳሌ ወልደው የተኙ አሉ። ከስድስታችን ማለት ነው ሁለቱ ወልደው ተኝተዋል እና ተበታትነናል። አሁን ግን ተበታትነንም በራሳችን ሙር ነው ሱሳችንን እናራምደው። ግን እንደዛም ሆኖ ሱስ እኔ በጣም የሲጋራ ሱስ ያስቸግረኛል። እሺ በያው እዚህ ጋር ይቅርታ ጠይቂያቸው። እኔ እናቴ ከምንም በላይ እናቴን ይቅርታ መጠየቅ ፈልጋለሁ። እናቴ በእኔ ምክንያት በጣም ታማ መልኳን ሰውነቷን አጣ። በጣም ከስታ ማለት ነው 3 ወር ነው 4 ወር ተኝታ ኢቭን ኦፕራሲዮን ለተደረገ ገብታ እኔ ከቤት ወጥቼ ነበር። በቃ ቤት እየጠጣሁኝ ካመሸው ብራዘሮቼ ስለሚመቱኝ በዛው በቃ ቀራለሁ ውጭ ነው ማድረው። የኔን ስም እየጠራች በቃ እሷ ከሌለች እኔ ኦፕራሲዮን አልሆንም። በጣም በቃ በጣም እናቴ ለኔ ትልቅ ቦታ አላት። ግን ብር ጠይቂያት ለሱስ ማለት ነው ለሱስ እንደሆነ አጣቀም የለኝም ካለችኝ አመነጫጭቃታለሁ። በጣም ነው መሰርባት። እናቴ ኒኒ እያየሽኝ ከሆነ አላቅም። ግን በቃ እናቴ እኔ ምን እንደምል አላቅም። በጣም ይቅርታ አድርጊልኝ። እኔ ላንቺ አልገባሽም። እኔ ምን ብዬ ራሱ ይቅርታ እንደምጠይቅ አላቅም። ኒኒ የዋላይ ልርሳ ወዳ ተውልጠጋ ከፊቴ አባቴ ወንድሞቼ ክብራችሁን ሰማችሁን በመጥፎ ነገር አስነስቻለሁ እና አባካችሁን እኔ ከዚህ በኋላ የድሮ ማንነቴን ይዤ ከዚህ አልሄድም። እኔ ተለውጫለሁ። አሁን አዲስ ሰው ነኝ። በጣም ይቅርታ አድርጉልኝ። ድጋሚ ወደ ጠጅ ቤት አልመለስም። ትምርቴንም እቀጥላለሁ የድሮ ማንነቴን ይዤ። ከምንም በላይ በቃ አሁን በኔ እምነት እንዲኖራችሁ ነው የምፈልገው። ይቅርታ አድርጉልኝ። አጨብጭቡላት። አደራ በቀረው ዘመኔ ስራዬን ስራ ስራህን ልስራ